وياني حسد تاريخ نو وياني ينن بإفدانس أسايرتوان ينن بانجليزينيا بكاللالونج بامارينيا تنشاس تشغرال انتن فيدلو التقاقتو من دن نو يالنو يا يتوبيا تشغر وياني عرمانيو يافر يافر راو تشغر عند تنقاقر نو دكتور بكالم من دالو اندي اندي هاينت بزو تشغرو تشالو جن النسو نانتا تاوكالاجو انيم تنش اندو بانب سدستانيا سباتانيا ناسمنتانيا من دنو تسفى بسنتنا على متمامن كنزي كلاي كالوت غاري متان اكزيرن امنن بطبب من الجواز تنكراي تبيانوش كون ان التمامن من اللي تدرقوينو اني وداتشو الله اكبراتشو الله من انين بتالو من تكم تاقيني الله سلزي ملساتشو تودني الله سلزي متمامن يفتران اني كتشجراتشو لمردات زغجوني اني مسجر اني ترادوني فلقان شجري اهون اتوبيان نسا موت اتلاين يازا لاين ام فلقا انجي انو رو يمنو اكزيري مسجن لبيت السبي لإتوبيانوش تماريوش من دي طرف اكزير رد تونيا انا متماماني اسفلقان confusion and conflict ايه اندو ماي هون نتركوست قبتو مجمّريا ديموكراسي يلا اللبّت بوتا أسر قزي لما قلوي ما نتصر ايه مايكروسكوب ميلوت إذا شو بتفلق واتا قنيوت ايه مين ايه تبّي مين ايه سباوي ما بتيت لال شو انت ايه سو يو انت بيولوجيكال إلمنت نو نهيالة اني سو نيني متلبّت مكنياتو تساد دبن دات تلوي ما نو دنكورو ملس زيناوي ويسني هيتا نتنقاك اندي تبيان غبريو مياستمران تمر تلق تبابال فريا اكزابير النتنا ونتنيا النتنا جغن النت ما جمريا كاكزير النتفتركو ما من سو نيس الساينتستوش تاتا اكزير ما من على ما من باتشا وتاچو تسكالا شو من البات خالا جزي سينور بطياكي نعمل سجزي عند مياس لست جواتا جواتا جوالو انا سوستانيا سمنتانيا fragmented society and country مبتاتا انا من دنو ملاچو با ايباع بانيا يا بوليتيكا program انا سلت با يفام كتعافنو با ميسترم كمنا كهيدو يا بوليتيكا سلت ويم counter measures بلن با زرزرناچو إثيوبيا يبلاي هنا developed and free Ethiopia هنا unified and strong هنا liberty for each and all equality and dignity for each and all كزي عدمو ونتنيا programوش وشتنيو شادر ودلنگراشو بتكيتو وياني إثيوبيا با wireless نا ويسا تمن لونا غرال اي satellite dishalish لا communication لا تلفزيون تاعك لا ليش كنا تشينيا تو ليت ياليش نيش فيزا very small aperture terminal نلوالن السنة ب wireless communication تمرت بيتهم بملو النابلت قالن بلو أمست جزء بزو مليون بزو متو مليون دولار وصدوا ليلاو كيس قبتها لازم ما سرجال آهون دمو ملص زيناوي بقدم لت البرلمان سيكفت متو حيا هولت بليون دولار ياسفل لغال إثيوبيان وده ميلينيوم فيجن لمادرس مالت poverty reduction education health programs basic يوم نساناتو چن ما ساكم باسرامت است متو حيا هولت بليون دولار ياسفل لغنال سيل نچو چو تغوتو تمثلين በያመቱ 2.2 ቢሊዮን ዶላር እርዳታ ካልተሰጠን ይቃየራል ይሆኑ ቅጀት ያለበት ሰው ይሆኑ እሱም እኮ ወሊሶ ሄዶ ተበል ቢጠመቅ ምናልባት ያስፈልጋል እና ለኢትዮጵያ ያዘጋጀንላት ልጆቿ እንዲህ አይነት ፕሮግራም አለ ግን እንዲው በቃል አይደለም ዝግጅታችን በ
ልዩ ልዩ ሙያ እንደው በአጠቃላይ ብዙ የሚስጥር ነገር ሳላካፍል በእውነቱ አለቆች አሉኝ እኔ በትግሉ ውስጥ እነሱ የሚሉኝን ሰምቼ ነው የምተዳደረው ግን ተከራካሪ ነኝ ግዴላችሁ በድርቆሽ ነገር አይደለም በመድረቅ አይደለም ያዝነውን ነገር ሞር ኤፌክቲቭሊ አድቫንስ የምናደርግበት ሙያዬን እኛ ጠፈርን ገዝተናል ኢትዮጵያኖች ነው የምላችሁ እኔ ካደረኩት እናንተም አርጋችሁታል ማለት ነው እናንተ ልጅ ነኝ ማርስ ቢሆን የማርስ ሰርፌስ አንድ ሰብ ሰርፌስ ኤክስፕሎሬሽን ቺፍ ሳይንቲስት ሆኜ አገልግያለሁ ታንክ ዩ የጁፒተር የሳተርን ፕላኔት ኤርዝ ፕላኔት ኤርዝ ምን እንዳደረግንባት አሁን በሚቀጥሉት ቻርቶች አሳያችኋለሁ በተለይ ኢትዮጵያ ውስጥ የጠፈር መንኮራኩር በተለያዩ ማልታይ ስፔክትራል ማፐርስ ምን አይነት ማዕድን ምን አይነት ሀብት ኢትዮጵያ እንዳላት ትገረማላችሁ ያንን ሁሉ ደብቀው እርዳታ መስጠት አለብን ኢትዮጵያ ደሃ ነች ይያሉ ይያደህዩ ለድህነት እና ለጭቆና እየተከፈልን ገንዘቡ በኢትዮጵያ ህዝብ ስም ለጋሽ የመለስ ዜናዊ እንኳን በእድሜ አይበልጠኝ ማለት እና ለሱ እየተከፈለ እኛ የዝቅዝቅ የምንኖርበት ምንም ምክንያት የለም ባለጌን ባለጌ ካላሉ ጠናት ላይ ይወጣ ይወጣው ነው መንጨቅ አርጎ ልክ ነው ይሄ ነው የሚያስፈልግ እና የተዘጋጀ ነው በዚህ አይነት መዋቅር ነው እዚህ ጋር አድቫይዘሪ ወይም መማክርት ድርጅት አለን እዚያ ውስጥ ከዚያ ኤግዜክቲቭ ኮሚቴ አለን ይሄ ኦፕሬሽናል የሆነ ነገር ነው የምርመራ ክፍል አለን ግን በአጠቃላዩ ኢምፓወርመንት አንድ ስትራግል ሲስተምስ ብለናል በእንግሊዘኛ የትግል ዘዴዎች እና የትግል ስልት ማለት ነው ብዙ ሚስጥር አለው ሁለገብ ትግል ብለናቸዋል እና የቀረው የአዲሱ የኢትዮጵያ ህዝብ የበላይነት የሚያረጋግጥ የፖለቲካ ፕሮግራም ልክ እዚህ ላይ እንደጻፍ ነው የምናካሄድበት ፕሮግራሞችን እና የተለያዩ ሲስተሞችን አዘጋጅተናል ተካፈሉ ስሩበት ይህንን እናንተ እያንዳንዳችሁ አባላት ስትሆኑ ታዩታላችሁ እና ጥቂት ስለ ኢትዮጵያን ቆነጃጅት እህቶች ልንገራችሁ ቅድም የተናገርኩትን ሰባተኛ ወያኔ ሰባተኛ አድርጎናል ዜጋ ኢትዮጵያ ውስጥ በተዋረድ ብያችሁ ነበር ከሰባተኞቹ በይበልጥ ያተኮሩት እህቶቻችን ላይ ነው እህቶቻችን በጣም ቆነጃጅት ስለሆኑ የአረብ ህዝብ ከሳውዲ አረቢያ ከኩዌት ከሌባኖን ቤሩት በተለይ የመን ኢትዮጵያን ልጃገረዶች ገንዘብ ከፍለው ለግርድና እና ለልዩ ልዩ ጥቅም እንዲጓዙ ተደርገዋል ተሽጠዋል እየተሸጡም ናቸው ዛሬ ቤሩት ውስጥ ከ26 እስከ 27 ሺህ የሚሆኑ እንዲች ልጅ ያሉ ቆነጃጅት አሉ ኢትዮጵያ እና በግርድና በልዩ ጥቅም ከተዋረዱ በኋላ ሆስፒታል ያስገቧቸዋል ሆስፒታል ያስገቡና በመርፌ አደንዝዘው ብዙ አረቦች እንደምታውቁት የኩላሊት የጉበት በሽታ በጣም ያጠቃቸዋል እና ከነዚህ ህቶቻችን ኩላሊታቸውን ጉበታቸውን ይወስዳሉ በብዛት እየተደረገ ያለበት አሁን ቤሩትና የመን ነው አሁን ወንዳለን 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 ነው እኔ ልጄን እንደዚህ ከሚያደርጓት ብሞት ይሻላል ግን የሚደንቃችሁ እነዚህ ልጆቻችን እህቶቻችን ናቸው አንድ ደም ነው ግንዱ ያው ኢትዮጵያ ነው እና እህቶቻችንን እንደዚህ ያስደፈርን ምን ኖር ስለሆነ ነጮች ሲአይኤዎች ስለሚያውቁት
ኢትዮጵያኖች በቃሽ ዝም ብለ ቀጥቅጧቸው ነው የሚሉት። እውነት አይምሰላችሁ፣ ካርተር እንዲህ ብሏል። ክብርት ካርተር እነዚህን ቢያድን እውነተኛ የእግዚአብሔር ሰው አይሆንም እንዴ? አቶት ነው። ስለዚህ ሰልፍ ብንወጣ ይሄ ዲፕሎማቲክ ክብርት እሴ ስትራግል ቢደረግ ነው። መጀመሪያ አንተ እህትህን አክብረህ መገኘት ይኖርብሃል፣ አስከብረህ መገኘት ይኖርብሃል። ስለዚህ እምነግራችሁ ነገር በሙሉ በማስረጃ የተያዘ ቅጣው እጅጉ ቁሞ እዚህ አይዋሽም። ባህሌም አይደለም ጠባይም አይደለም። ይሄ ነው ችግራችን አንዱ። ለዚህ ነው ቅድም ኢትዮጵያን ነፃ ማውጣት አለብን ያልነው አንዱ ምሳሌ ይሄ። ዲፕሎማቲክ ስትራግሉ በቂ ሆኖ አልተገኘም። መጀመሪያ መቀመጫዬን አለች ዝንጀሮ ይባላል። ያኔ ቤትህን ይዘህ ልታስከብር ትችላለህ። ያኔ ጉልበት ይኖርሃል። የምንገዛው በየመን ሰው ነው። መለስ ዜናዊ እኔ የመን ነኝ አላለም እንዴ? ለመሐመድ ገዳፊ አይደለም? ስለዚህ ያለውን ሰው ማንነቱን ደጋግሞ ከነገረን በኋላ እኛንን ያልተረዳን በእውነቱ እኔ ይቅርታ አድርጉልኝና እኔ መጣላት አልፈልግም ከብዙ ፖለቲሻኖች ጋር። ስራዬ ፖለቲካ አይደለም። እኔ የምፈልገው ኢትዮጵያ ነጻ ትውጣና ፈቃዳችሁ ከሆነ ትንሽ አንድ ሳይንቲስት ሁኜ ወይ ገበሬ ሁኜ ላገልግል፣ ኢትዮጵያ ከረሃብ ቶሎ እንድትወጣ ቶሎ እንድትወጣ። እውነቱን እየተነጋገርን መኖር አለብን። ሰውየው ለመሐመድ ገዳፊ ሂዶ እኛ ወደ አረብነት ነው ምን አሁን እንትን አለ አረባይዜሽን እና እስላማይዜሽን ኦፍ ኢትዮጵያ ኦፍ ኢትዮጵያ ኦፍ ኮርስ ኦፍ ኦል ሰብ ሰሃራን ካንትሪስ የሚባል ነገር አለ። ስቀብጥ እናቴን ለማየት ሄድኩኝ። ያ ቅብጠት አልነበረም። ስቀብጥ የአላሙዲ ማን ነው ሸረተን አረፍኩኝ። አረቦች እዛ ሽርብትን ይላል። አንዱ ይመጣና አንተ የሳተላይት ሰው ነህ እባክህ፣ አሁን 88 ሚሊዮን ህዝብ ሰብ ሰሃራን አፍሪካ በቴሌቪዥን በሳተላይት እያሰራጨን ነው፣ ብትረዳን ወደ 250 ሚሊዮን ማድረስ እንፈልጋለን ቶሎ አለ። እኔ የምሰራበት ቦታ የዚህ አይነት ቴክኖሎጂ ላንተ እንዳቀብል አይፈቀድልኝም ብዬ ጤና ይስጥልኝ አልኩኝ። ምንድን ነው እነዚህ ሰዎች በጣም በሃይማኖት እንድንጠላላ አብረን ተፈቃቅረን የኖርነውን እኮ ነው። ክርስቲያን እስላም ሳይባል ተጋብቶ ደህና ተፋቅሮ ያለውን ህዝብ ጥላቻለን። ምክንያቱም መለስ ዜናዊ ዙሮበት አንዴ የመኒ ነኝ ይላል፣ አንዴ የባንዳ ልጅ ነኝ ይላል። ግራ የገባው ሰው ነው። ለዚህ ነው ወሊሶ መጠመቅ አለበት እምላችሁ የማውቀውን ነገር እኔ እና ቅድም ላጫውታችሁ በሞከርኩት ይሄ የኢትዮጵያ የሳተላይት ኢሜጅ ነው። እንግዲህ ሳተላይት የጠፈር መንኮራኩር ለልዩ ልዩ ዘዴ እንጠቀምባቸዋለን። እርግጥ ይሄ አንዱ የምድርን ሀብት መመርመሪያ ማለት ምን አይነት ማዕድን እንዳለ፣ ምን አይነት ሀብት እንዳለ፣ በምንስ አይነት ሁኔታ ገንዘብ ኢንቨስት አርገን ልናዳብር ኳንቲቲውን መገመት በሚቻልበት ዘዴ የተለያየ አናሊሲስ አለ። ከምናደርገው አንዱ የኢትዮጵያ ሀብት የሚያሳይ የሳተላይት ኢሜጅ ነው ይሄ። አገሪቱ እንደምታዩት ኢትዮጵያ ውድ እናት ሀገራችን ብዙ ሀይቅና ወንዝ አላት። ዛሬ ሀረር ብትሄዱ ውሃ ልትገዙ አትችሉ። እዚህ ሀረር ልጆች ካላችሁ እውነቱን ተናገሩ። በድርቀት ወያኔ ይገዛል። በጀሪካን እንኳን እንደ ልብ ተገዝቶ የሚመጣበት ነገር አለ። ግን ሀረር አካባቢ ብዙ ወንዞች አሉ። ያንን በቴክኖሎጂ ፓምፕ ማድረግ ይቻላል። ብቻ ይሞነያም ኢትዮጵያ በንጹህ ውሃ ነፍስን በሚያረካ ንጹህ ውሃ በአፍሪካ አንደኛ ነች፣ በዓለም ስድስተኛ ነች። በተለያየ አይነት ወርቅ መቼም እንደምታውቁት የኢትዮጵያ ወርቅ 24 ካራት ጎልድ ሀብታም ነች። ያ ሁሉ ወደ ወያኔዎች ጋሻ ጀግሬ እጅ። በነገራችን ላይ በቅርብ ጊዜ
يه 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 يهزبو أنساس سياسنا نقطعو سياسنا نقطعو جزء ملص زيناوي بلفو هملينا ومسلين وده زيانو وده إثيوبيا لقاشو ستيدو جنزباتشون بورك منزراتشو ورك إذاشو موتات شلالاتشو حالاتشو بزور يزوم ميوتو ينسو غشا جاغريوش وياني كادريوش نا هدامو تشال لنسو يتدرغا يهون النا يالو قنجو قنجو نسو يهون هون زي هاجر organic vegetables organic meat منام متلوت نگر على دلو السن بمولو كاديسابا وده بروسلز بروسلز يا أوروبا وانا كتمان أدلة يا أوروبا هبرت وده زيا بيتو بأير مانجر بوينغ 757 757 لكارغو بتشات درغو بيجك أنو vegetables beef lamb هلو أتكلت هلو ناينة نجار governments اللي تلالة في فرموتن document أي تشالو بايني إن يتشتن سوم يتشتنو هبتم يها قريتم هبت يهولو يتشتن إن بزو نجار علن أرجت advanced وهم exotic كهونو إن بتأم بنوكلر إنرجي إن كانوا ميسفل لجون يورانيوم يتبقى أستال إنن كاسايو سوستارات تامت ألفونيا لام بكر بجزي غبريوش يورانيوم أجينتو تشكمو ودا ديسابا سركبو منام كبرت سيل الوشت سويت أغنيو بزو جزي هونو تال مشت تنش سيتا كوم باتشو دنگتو يتوبيا بزيام هاب تالا زيت نداج الله انديت نو 95% تو لماليزيا يتسطو كغامبيلا بكول كسودان بكول يالو كأوغادين بكول بنقراشن لاي أوغادينن لماس غنطل ملس سيناوي بتام يلفان مكناتهم زيت علن الزه ناتشرال غاز هلو علن تايتانيوم علن لورايت ألومنم هلو علن مريتوس أقروا بتام هبتامن يالله تهي من النقرو هبت بمولو باجرونو ينقر قواتشو يكرتادر قولين جزين تلا مالت والا تياكي ناك جزين دينورن يا هلو هبت يا أياتشو تلاقو سيرا የህዝባዊ ወያኔ ሀርነት ትግራይ የንግድ ኤምፓየር ይሄ በወንድማችን ባቶ ቦጋለ አሰፋ በእኚህ ሰው የድፍረት የተጻፈ ነው እዚህ መጽሐፍ ውስጥ ሁሉ ነገር አለ ግን ከዚያም በኋላ ወያኔዎች የኢትዮጵያን ህዝብ ሀብት ይሄ ያሳየዋቸውን ሁሉ ሀብት ወስደው ውጭ ሀገር የሚጠቀሙበት ماسرجا تصفو وطوة كان ننتم تاوك اللاج زي تنساي راديو ميبال تسارا وياني هنا جورناليستيك پرزنتيشن يالو رو سارتوة وياني هم فرتو كسون اورد جن عند نگرال اتوبياوان هي هلو حبت كدم يتناقر قواتشون دات رسو بتوارد እኛ ኢትዮጵያኖች ሰባተኛ እንድንሆን ወያኔ አንደኛ ሆኖ ይሄንን ሁሉ ሀብት ቅድም ያሳየኋቸውና እናንተ የምታውቋቸውን በሙሉ እየዛቀ የኛ ወጣቶች እናቶች ሽማግሌዎች ጾማቸውን ይውላሉ ሌላ ቦታ ሳይሆን እዚያው አዲስ አበባ ይሄ ነገር ነው አረመኔ ነው እንድል የሚያደርገኝ ገባችሁ ይህንን ነጮች ሳውቁት ቀርተው አይደለም ነጮችም ያወቁት ነው ኢትዮጵያን የዝግዝግ እንድትሄድ የሚፈልጉት ታዲያ እኛ ለኢትዮጵያ ነፃ ማውጫ ትግል ብቻ ነው እንደምናቀርበው አይደለም የቴክኖሎጂ መሳሪያ ኢትዮጵያውያን ሆዳሞቹ ጋር አይደለም ወያኔዎቹ ጋር አይደለም እውነተኛ ለሆኑ ኢትዮጵያ ልጆች እጅ ትክክለኛው የቴክኖሎጂ መሳሪያ በትክክል ኮስት ኤፌክቲቭሊ እንዲገባ የማዘጋጀት የማስማማት እና ለኢትዮጵያ ብለን ምናዘጋጃቸው የተለያዩ ዘዴዎች አሉ ታንክ ዩ
እና ያንን ለኢትዮጵያ በጣም ለናሳ ከሰራነው በላይ ማለት ነው እናንተ ሁላችሁ ሙያ አላችሁ በሙያችሁ አቀላጥፋችሁ አብረን ተባብረን መጀመሪያ ኢትዮጵያን ነጻ አውጥተን ከዚያ በቴክኖሎጂ መሳሪያ ኢትዮጵያን በልዩ ልዩ ዘዴ አዳብረን ያው የስታንዳርድ ኦፍ ሊቪንግ ፎር ኢች ኢንዲቪጁዋል ማለት ነው ይሻሻላል። ሰው እኮ ችግር ሲኖረው ነው የሚነካከሰው። ስታጠግበው ስታከብረው እንዲንደላቀቅ ስታደርገው ሌላ ፍልስፍና ይፈልጋል ታሪክ ይጽፋል እንደውም ዴ ይዛን ጊዜ እኮ ለእኛ ጥሩ አራያ ሆኖ የኖሩት እነምዬ ምኒልክ እና አፄ ኃይለ ሥላሴ ትምህርት ተማሩ እያሉ ገንዘብ እየከፈሉ ቤተ መንግስታቸውን ሁሉ ትተው የሄዱበት ያ ሁሉ እኮ እንዴ እኛ መርሳት አልነበረብንም የሚሉ ሰዎች ሊመጡ ይችላሉ። እውነቱን ለመናገር እና የኢትዮጵያ ብሔራዊ አንድነት ግንባር አንደኛ ሁለገብ ትግል ከሃስከፈ የሚያስፈልገው ጠላትን ደምስሶ ለማባረርና የጠላት አስተሳሰብ ሁለተኛ ኢትዮጵያ ውስጥ እንዳይሆን እነኔ ያየ ይከታስኪ አንድ ይሄ ሁለተኛ ኢትዮጵያን በትክክል ብሔራዊ ፍቅር እና እርቅ አድርጎ ኢትዮጵያን በተለያየ በሚገባት መሳሪያ እግዚአብሔር በተፈጥሮ የተሰጣትን ሀብት ማዳበር ሶስተኛ ከኛ ይህንን ዓላማ ይዘን ለምንጓዝ የታጋይ ወንድሞቻችሁና እህቶቻችሁ በኢትዮጵያዊነት እምትመክሩን ነገር ካለ ሁሉንም አናውቅ ዝግጁ ነን እምትረዱን ነገር ካለ ዝግጁ ነን እኛ አንዳንድ የትግል ሚስጥር አንነግራችሁም እንጂ ዲሲፕሊን ያው ትክክለኛ ዘዴ ስለሆነ እንጂ በደንብ ኢትዮጵያ ውስጥ ጉድ ልንገራችሁ ይሄ ዛሬ ያያችሁት የኢትዮጵያ ብሔራዊ አንድነት ግንባር የዛሬ 3 አመት የታተመው ውጭ ላለነው አይደለም መጀመሪያ ውስጥ ያለውን ተማሪዎቹን ረዳና ላልኳችሁ አሁን ሚስጥር ልንገራችሁ ተማሪዎቹ ከየት የመጡ ናቸው የኢትዮጵያ ልጆች አይደሉ በየቤታቸው በየአውራጃቸው በየወረዳቸው በየቀበሌያቸው ይሄንን ኢትዮጵያ ውስጥ አሰራጩ ከዚያ ከተሰራጩና የኢትዮጵያ ህዝብ ውስጥ ለውስጥ በሁለገብ ትግል የሚያምኑት እየተነከሩ ሲሄዱ ግን ኢትዮጵያውያኖች እንደምታውቁት ትግስተኞች ናቸው ነን ስለዚህ አሁን በ ተላዩ ፖለቲካ ድርጅቶች የሚደረገው ሰላማዊ ትግል እየበረታ እንዲሄድ ረዱ ተማሪው ከህዝቡ ስለተውጣጣ ተማሪውን ኔትወርክ አርገን ይሄንን ላክን ወደየቤተሰቡ እና ወደየመንደሩ ወደየሰፈሩ ክልል አንልምኛ ሀገር ነው ምንለው እና ላክን ከዚያ በኋላ ለተከበሩ ከሃዲው አቶ መለስ ዜናዊ በሚስታቸው እህት ባል በኩል ይሄንን ላክነላቸው አማርኛውንም እንግሊዘኛውን በእንግሊዘኛ ለጓደኞቻቸው ለነ ቶኒ ብሌር እንዲያካፍሉ ነው ደሞ በሚኒስትሩ በአቶ ግርማ ብሩ በኩል ደሞ እንደገና ተጨማሪ ምንድነው ሪደንደንት አፕሮች ሚሉጣጣ አለ አይደል? አዎ። ለኢሳያስ አፈወርቂ እና ለጋሻ ጃግሬዎቹ ለጀነራሎቹ በሙሉ ደርሷል። የኤርትራም ወጣቶች አንዳንዶቹ ተገደው ይሄዱ ስለሆነ ይሄ ይሻለናል ይያሉ ሲያወሩ ሰምተናል። ድፍረት ካሁኑኑ ጀግንነት ካሁኑኑ እና እንግዲህ ሪኮመንድ ምናደርገው ምንድነው? አብረን የኢትዮጵያ ብሔራዊ አንድነት ግንባርን የተዘጋጀ ትግል አለ ያንን ትግል ስልት አብረን እናጠናክርና ኢትዮጵያ ነጻ አውጥተን እግዚአብሔር ይርዳን ወደ ኢትዮጵያ ሄደን እንከበር እናት አባቶቻችንን እንጡር አክስት አጎቶቻችንን እናክብር ወጣቶቹ ጥሩ ባህሪ
تمرو قبر قبم كلاس اندقنا تمسرتو يتبقى نوج اندقنا افريقان ماستماري نوربنا كذي بوهالا دمو بونتو يتبقى ببزو نگر عدابران قدي لاتشو يسپيس تكنولوجي مجمر كزياو كمومباسا عطاقب ميليندي متبال كتمالج نايروبي مكنياتهم إكويترو زيادة لا إننا زيادة عطاقب هلت سان رافايل نا سان ماركو ميبالو دروت عليانوش نا أمريكانوش سرتو ي انداي بلت سغار عرقو يتووت ي راكت متكوشا بوتال سنمولو لنا پرزدنت موي لاهونوشم لمنستروشم ولو أسايشال سو يكيني أن إثيوبيا يودفيت بروجكت يهونان ي Space Institute مكناتهم سو بزو ترو تكنولوجي نا Systems Engineering على نا يانن ي Science نا ي Engineering ي Technology تبع وتاتوچو الجماس كباتنا نا تلالا كباتوچاچن نا توچاچن تكبرو تطورو تكبرو دينورنجي كزي زي دكمو كزي ريسا سكرين بايرو بلان تشنو ودي تبقان دي دادل نزام هوني اللبت نا يهنن جغننت عبرن الرامدن يهنن ورو بلا ومبدي وياني تولو لما سوگد نيم ملاچو مندنو انجدي كا ايتوبيا بيران دنت گمبارگار عبرن انگسگس كزيا ينن دمو زيا كوابي جمرا شوال يا إباغ شابتر كفتو وست ميتا غلوتن وندمو شاشنن نهتو شاشنن كغبري وسكوتا درو يتنا كروتن كوتا تو سكشم ترتا يوتا شمعلي شمر نجاديو شمر هاكيموش نرسوش يو يانم سراتينوش يالو لمنغستم ميسرو نصاوتو منور تكبرو منور ميفلغوال انردانا تولو نافاطن نصا موچا غيزياچنن سباتنيا ستيزن ونن اننور ادراچون انا ازي لا انغدي حزبو ناتناكرن انا يجغننت منفس اناساي بزيا بابقانا جغناو كولونيل أسراتن دكتور تزرع بيقاب بزي الشالر لني كننتو تنشوني بزوك زيو السرق باتشوك زيو ريستر لينك إياكي نامل سنوك